አራዊቱ የኢሳያስ አፈወርቂ ሰራዊት በኢሮብ ወረዳ ውስጥ በሚገኘው የዳውሃን የመጀመሪያ ደረጃ ሆስፒታል ዘረፋ መፈጸሙንና ማውደሙን የሆስፒታሉ ሜዲካል ዳይሬክተር ተወካይ የሆኑት ማዕረግ ንጉስ ገልጸዋል የወረዳው ጤና መምሪያ በሽታ መከላከል አስተባባሪ አድሓኖም ገብረዝጊ በበኩላቸው ከሆስፒታሉ ባሻገር በርከት ያሉ ጤና ጣቢያዎች ሙሉ በሙሉ መውደማቸውን ገልጸዋል ሆስፒታል በጣም አድጎ ነበር አድጎ ነበር እስከ ማይኖር ኦፕሬሽን ደርሶ ነበር ማለት ነው ይሁን እንጂ በአሁን ጊዜ እንዳለ ጠፍተዋል ወይም ወድሟዋል ለማለት ይቻላል ማለት ነው በማን ነው በሻቢያ ቤቱ አድርጎ የቻለምን ወስዶ ያልቻለውም ሰባብሮ አቃጥሎ ነው የሄደው እስካሁን ድረስ እስካሁን ሳምንት ከሳምንት በፊት እስካሁን ድረስ ነው ዝዝ ነበር ከወራሩ ወራር ከተጀመረ በፊት ወደ አምስት ፐርሰንት ደርሶ ነበር በአሁኑ ሰዓት ግን አምስት ጤና ጣቢያዎች ነበሩን የሉም አስራ ሶስት ጤና ከላዎች ነበሩን የሉም አንድ መባእታዊ ሆስፒታል ወይም ፕራይሜሪ ሆስፒታል ነበረን እሱም እንደምታዩት እንደዚህ ፈርሶ አስራ አምስት ፐርሰንት ብቻ ነው የቀረቡ ሰመኒ አምስት ፐርሰንቱ በሙሉ ወድመዋል ማለት ነው በአሁኑ ሰዓት በሌላ አካባቢ ወደ ዜሮ እንዳወረደ ነው የምናየው አራዊቱ የኢሳያስ አፈወርቂ ሰራዊት ጸረ ሰላም የሆነ አካሄዱን ሲያሴር ኢትዮጵያ ውስጥ በነበረው እድገት የተገነቡት የዳኋን ሆስፒታል ና የወረዳው ጤና ጣቢያዎች እንዲሁም ጤና ኬላዎችን ከማውደሙ ባሻገር አካባቢውን ለቆ ባለመውጣቱ የኢሮብ ወረዳ ህዝብ ለከፋ ችግር መጋለጡን ነው አቶ ማዕረግ ንጉስ የገለጹት ህብረተሰቡ በጣም ተገድቷል እንደተባለው አዎ መጀመሪያ መንገድ የለውም አንድ ትንሽ መንገድ ነበረች እሷም ተዘጋለች አሁንም የለችም ከሁሉም በፊት እችን መንገድ መከፈት አለበት ጊዜው መንግስት ነው የፌዴራል መንግስት ነው የምመለከተው ካለ እችን መንገድ ብከፍትልን ራሱ አንድ ስትብ ነው ማለት ይችላሉ ማለት ነው ተወላጆች የሆኑ ወዳጆች ጊዜው መንግስት የፌዴራል መንግስት ተባብሮ ብረዳን መንገዱ ብከፍትልን አምቡላንስም ተወላጅም ወዳጅም መንግስትን ተባብሮ ወደ ነበረበት ልመለስ አብረው መስራት አለበት አቶ አድሓኖን ገብረዝጌም ጉዳቱን በእንዲህ ይገልጹታል በጠላት እጅ ያሉ ጣቢያዎች ሁለት ሙሉ ጣቢያዎች ከነ ሁለት ጤና ጣቢያና ና ስድስት ጤና ከላዎች በጠላት ስር ነው ያሉ ከነህ ከግማሽ ግማሽ የተያዙ ገበሌዎቹም አሉን አጋራ አሊተናም ግማሽ በጠላት ስር ነው ያለው እንዳልገራ እና ና ወርአት ላ የሚባል ጣቢያዎች ደግሞ ሙሉ በሙሉ ጥላት ስር ነው ያሉ እነህ ህዝብ ደግሞ በጣም በችግር ነው ያለው ወደዛ ወደ ኤሬትራ ሂደው እንዳይታከም ወደ ኤረትራ ትሄድን ተብሏል ወደ እኛ መጥቶ እዚህ እንዳይታከም ደግሞ ወደዚህ አታልፉም ተብሎ ማህል ላይ ያ ደ ሎንግስት ሲጅ እንደ ሞደርን ሂስትሪ የተባለው እንዳለ እዚህ በአካባቢያችን እንዳለ ነው ያለው ማለት ነው ርበው ስላሉ አሁን በዚህ ሰዓት የምእናደርጋላቸው ነገርም የለም የጤና ተቋማትም ፈርሰዋል ተዘርፏል ብዙ እርዳታ ማድረግም አንችልም እንደ ድሮ ማከምም አንችልም የወልድ አገልግሎትም አይሰጥም ማለት ነው የፈረሱ ስለሆኑ ጤና ጣቢያዎቹ የተዘረፉ ስለሆኑ የእናቶች መገልገያ የህክምና እቃዎቹ በሙሉ ተዘርፈዋል ቁሳቁሶቹ በሙሉ ተዘርፈዋል ስለዚህ እናቶቹም በቤታቸው እየወለዱ ነው ያሉት የመቱትም አሉ ማለት ነው ትግራይ ላይ የተካሄደውን ጦርነት ቁንጮ ጠንሳሽ ሆኖ የቀጠለውና ዘላቂ ሰላም እንዳይሰፍን ሲዳክር ውሎ የሚያድረው የኢሳያስ ቀጥረኛ ሰራዊት አካባቢውን ለቆ እንዲወጣ የፌዴራል መንግስትና የሚመለከታቸው አካላት በአስቸኳይ ትኩረት ሰጥተው በመስራት በአስከፊ ህይወት ላይ የሚገኘውን የኢሮብ ወረዳ ህዝብን ሊታደጉት እንደሚገባ የጤና ባለሙያዎቹ አስገንዝበዋል ከትግራይ መንግስት ጊዜያዊ መንግስት ከፌደራል መንግስት እንዲሁም ኢንተርናሽናል አለም አቀፋዊ ድርጅቶች የምንጠብቀው ብዙ ነው አንደኛው አንደኛው የምንፈልገው ሰላም ስምነቱ በጥሩ ላይ ነው ለማለት ከተፈለገ ጠላት ከአካባቢያችን መራቅ አለበት ወደ ቦታው መግባት አለበት ሁለተኛው የተራብ ህዝብና ለጤና ችግር የተቸገረ ህዝብ ስላለን ይሄ ህዝብ በአስቸኳይ ሁሉም ነገር ያስፈልገዋል ይህን ነገር ሁሉም ስለተዘረፈ እያገኘ አይደለም ስለዚህ ይህን ነገር እንዲያገኝ ከትግራይ ጊዜ አስተዳደር ጀምሮ እስከ ኢንተርናሽናል በ በሙሉ ተባብረው እንዲያግዙ ነው የምንፈልገው ማለት ነው ከዚህ በፊትም ነበሩ እስራኤል የምነሩ የኢሮፕ ተወላጅ ንብረትም እስከ አምቡላንስ ድረስ ማለት ነው የራሳቸውን ሳንቲም ክለባቸው ትንሽ አጠራቅሞ የሰጡን የረዱን ነበሩ እሱም ወስዶታል አሁንም ብፈልጉም አይችሉም ከአድግራት ነው የሚመለስ ማለት ነው መንገድ ካልተከፈተ ምንም መርዳት አይችሉም ሰራተኛውም ደግሞ የምበላው የምለብሰው ቤትም የለምና የምመለከተው እስፔሻሊ ጊዜው መንግስት ማለት ነው በዚህ ላይ ብዙ መስራት አለበት ፌዴራል መንግስትም በዚ ላይ ብዙ መስራት አለበት የይሮብ ወረዳ ነጻ ማውጣት አለበት መንገዱ መከፈት አለበት